ሰላም ሰላም ውድ ተመልካቾቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ካፕኬክ አሰራር ነው። ከዚህ በፊት ይህን ካፕኬክ ሰርቸዋለሁ በቫኒሊያ፣ ዛሬ ደግሞ በቸኮሌት እና በቫኒሊያ ነው ይዤላችሁ የቀረብኩት። አጋጣሚ ሆኖ የአንዷ ልጄ 6 ዓመት ልደቷ ነበር እና ወደ ትምህርት ቤት ልልከው ነው የማዘጋጀው። ከዛ ለምን ወደ እናንተ አቅርቤ አላሳያችሁም በማለት ይዤ መጥቻለሁ። ተከታተሉ። የወረቀቶቹም ከለር በጣም ነው የሚያምሩት። ልጄ ናት የመረጠችው። ደስ ይላሉ በጣም። በዚህ መልኩ ወረቀቶቹ እንደዚህ ድርድር አድርጌ ከዛም እዚህ ጋር ግብአቶቹን አዘጋጅቻለሁ። እንቁላል አለኝ እዚህ ጋር፣ ቤኪንግ ፓውደር፣ ቫኒሊያ፣ ስኳር፣ ጨው፣ ዱቄት፣ ቅቤ ሁሉን አዘጋጅቻለሁ። በመጀመሪያ እንቁላሉን፣ ስኳሩን እና ቫኒሊያ ስኳሩን አብሬ እመተዋለሁ። ከዛም ዱቄቴን እየነፋው ነው የምጨምረው። በሙሉ ባንድ ላይ አልጨምረውም፣ ቀስ ቀስ እያልኩኝ አሁን ደግሞ እዚህ ጋር ቤኪንግ ፓውደሩን ጨምሬያለሁ። ወተት አድርጋለሁ። ከዛም ዱቄቴን ግማሹን አድርጋለሁ። አሁን አዋህደዋለሁ። ከዛም ጨው ጨምርበታለሁ። አሁን የቀረውን ዱቄት በሙሉ አድርገዋለሁ። ከዛም የቀረውን ወተት በሙሉ አድርጋለሁ። እንደዚህ በደንብ አድርጌ ካዋሃድኩት በኋላ
በዚህ መልኩ ካዋሃድኩት በኋላ እንደዚህ አድርጌ ሊጤን አካፍለዋለሁ። ቸኮሌቱን ለብቻው ነው የማዘጋጀው። እዚህ ጋር ግማሽ ብርጭቆ ካኮዋ ፓውደር አለ፣ እሱን አደርጋለሁ። ከዛም ያዘጋጀሁትን ሊጥ አካፍለዋለሁ። ከቸኮሌቱ ጋር እንደዚህ አድርጌ አዋህዳለሁ። አሁን ለቫኒሊያው ላይ የቸኮሌት ጨምርበታለሁ። የከፈልኩት ቫኒሊያ ላይ ከዛም ወደ መጋገሪያው ላይ አድርገዋለሁ። ከስር ቫኒሊያውን አድርጋለሁ። ለስራ እንዲያቃልልኝ ብዬ ነው መጀመሪያ ቫኒሊያውን ያደረኩት። ከዛም ቸኮሌቱን አደርጋለሁ።
በዚህ መልኩ ቫኒሊያውን አርጌ ጨርሻለሁ። አሁን ደግሞ ቸኮሌቱን አድርጋለሁ ከላይ። በጣም ቀላል እና ሁሉም ሰው ሊሰራው የሚችል ነው። ቸኮሌቱንም እንደዚህ አድርጌ ሁሉንም ጨምሬ ጨርሻለሁ። አሁን ይህንን ወደ ኦቨን ውስጥ ከታለሁ። እንዴት እንደሚያምር ተመልካቾቼ፣ ይኸው ማፊኑ እንደዚህ ይመስላል። አሁን ደግሞ ወደ ሳህን አቅርቤ ያሳያችኋለሁ። ይኸው በጣም ቆንጆ ነው። በጣም ለስላሳ የሆነ ኬክ የሚያምር ሆኗል። እንግዲህ እናንተም በቤታችሁ እንደምትሞክሩት ነው። ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ፣ ሼር አድርጉ። በጣም አመሰግናለሁ ስለተከታተላችሁ። ይኸው እንደዚህ ቆንጆ አድርጌ ነው የሰራሁት። ልጄ ጠዋት ስታየው በጣም ደስ ነው የሚላት። ትምህርት ቤት ይዘው የምትሄደው ነው ብያቸዋለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ቆዩልኝ። መልካም ጊዜ ይሁንላችሁ። ቻው።